اسمها موال موفاس كتوس بعد عملة با كرسوس كرسوس عغان بوال دون دون موفاس كتوس موفاسين سنياتو يكزاوير بيت سواج يولايت عملة ليجوج بكزاوير سن እንዴት ታረፈዳችሁ? እግዚአብሔር ይመስገን። እንዴት መጣችሁ? እግዚአብሔር ይመስገን። እንዴት ሳላችሁ? እግዚአብሔር ይመስገን። ላይኩን እግዚአብሔር አምላካችን ተንሳ እድሜ ሰጥቶ ለዚህች ቀን ያደረሰን የአባቶቻችን አምላክ ክብርና ምስጋና ስግደትና አምልኮ ለሱ ይሁን። መብርሃን ቅድስት ማርያም ከልጇ ከወዳጇ ከአምላኳ ከአምላካችን አትለይምና ይህንን እድል በእሷ ምልጃ በእሷ ፍቅር በእርሷ ልመና ነው ያገኘነውና ለእሷም ለክብር ስሟ ክብር ምስጋና ይገባታል። እንኳን አደረሳችሁ። ለይኩን ዛሬ ስንት በዓል ነው የምናከብረው? በጥያቄ ልጀምርና ሁለት ሌላስ? እሺ ከእግዚአብሔር አንጻር ዛሬ የምናከብረው በዓል ዛሬ መጋቢት 10 ነው። እስራ ምዕት እስራው አሃዱ በዚህ ቀን የሚታሰበው በዓል አንዱ ታላቅ በዓል የቅዱስ መስቀሉ ወይ የብርሃነ መስቀሉ የተገኘበት በዓል ነው። ሁለተኛ የነቢይ እግዚአብሔር ቅዱስ ሄኖክ የተወለደበት ቀን ነው። ሶስተኛ ደግሞ ህዝበ እግዚአብሔር ከባርነት ከግብጽ ወጥተው መጀመሪያ በሙሴ ይመሩ ነበር። በሙሴ ተመርተው ሙሴ ታምር በመታደርገው በበትረ ሙሴ ባህርን ተሻግረው ሲያልፉ እንደ ግድግዳ ወደ ሁለት ተከፍሎ ያ ባህር መሬት ሆኖ አልፎ ነበር። አሁን የምናከብረው ደግሞ ሙሴ አልፎ ተተኪው ቅዱስ ነቢይ ኢያሱ በመሪነት ተረክቦ እየመራቸው ያለ በዚህች ቀን የዮርዳኖስ ወንዝ መጀመሪያ ቅዱስ ሙሴ በበትር ተአምር አድርጎ ነበር። አሁን ደግሞ ነቢይ ኢያሱ በጽላተ ሙሴ ተአምር አድርጎ የዮርዳኖስ ወንዝ ከፍለው ያለፉበት ቀን ነው ማለት ነው። ምናልባት ርዕሱ እንትን እንዳይለን በዋናው በመስቀሉ ዙሪያ ወይ ደግሞ በብርሃነ መስቀሉ እንነጋገራለን እንደ እግዚአብሔር ፍቃድ ማለት ነው። የነቢይ ቅዱስ ሄኖክ ለተቀኑ ወይ ደግሞ ዛሬ የተወለደበት ቀን ወይ ልደቱ ነው። ነቢይ ቅዱስ ሄኖክ በዚህ ቀን የተወለደበት ቀን ሆኖ ከአባቱ ከያሬድ ከእናቱ ከ ባርካ የሚባሉ አባትና እናት በዚህች ቀን ተወለደ። የቅዱስ ሄኖክ በረከት ረድኤት ልመና ከሁላችን ህዝበ ክርስቲያን ይሁን። እንደ ርዕስ አንስተን ኃይለ ቃል የምንነጋገረው መዝሙር ዳዊት መዝሙር 59 በቅንፍ 60 ቁጥር 4 ምን ይላል? ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ይምሰጡ እምገጸ ቀስት ወይድሃኑ ፍቁራኒከ ይላል። በአማርኛ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክት ሰጥሃቸው ወዳጆችህ እንዲድኑ ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ከዚህ ተነሰን በብሉይ ኪዳን ቅዱስ ዳዊት በመንፈስ ቅዱስ መነጽር ያየውን ነው የተናገረው ማለት ነው። ያየውን ነው የተናገረው። በዛን ጊዜ ሲናገር በጠላቶቹ ተሸንፎ ነበር።
እግዚአብሔር አትምረንም ወይ ከኛ ጋር አትሆንም ወይ ብሎ ጸሎት ያደረገው ነው ይሄ ኃይለ ቃል። በዚህ በሐዲስ ኪዳን ደግሞ ለኛ የሚታየው እግዚአብሔር ኃይሉ የገለጸበት እግዚአብሔር ታምሩ የገለጸበት ለኛ በዛ መጽናናችን ኃይላችን ተስፋችን ሰላማችን ብለን የምንመካበት ምልክታችን የሆነ ምን ሰጠን? ቅዱስ መስቀል ሰጠን ማለት ነው። ቅዱስ መስቀል በአዲስ ኪዳን እግዚአብሔር አምላካችን በመስቀል ተሰቅሎ ሞታችንን ያጠፋልን እርግማችንን ያጠፋልን ሐዋርያትም በእግዚአብሔር ቅዱስ መስቀል ታምራት ያደረጉ ይያለ አይሁዳውያን በቅናት ይህንን መስቀል መጥፋት አለበት ብሎ ክፉ ምክር መክረው ለዘመናት በቆሻሻ ያጠረቀሙ የደበቁበት ጊዜ ነበር። ይሄን ጊዜ ደግሞ 300 ዓመት ዘመን የቆጠረ ነው። ከዛ በኋላ ከ300 ዓመት በኋላ ንጉስ ቆስጠንጢኖስ መጥቶ ብዙ ትግል ወይ ደግሞ ብዙ ጥላቻ የነበረባቸው የክርስቲያን የሚጠሉ ነገስታት ስለነበሩ ከነሱ ሊዋጋ ተነሳ። በዚህን ጊዜ መልአክ ተገልጦ በራእይ ምን አለው? ይህንን መስቀል ይዘህ ነው የምታሸንፈው ብሎ በህልም ነገረው። ከዛ ፊት ግን ይሄ ንጉስ ምን ያቀም ነበር? የመስቀሉ ኃይል አያቆም ነበር። ከዛ በኋላ ይህንን ትእምርተ መስቀል ይዞ ጠላቶቹ ካሸነፈ በኋላ የመስቀሉን ኃይል ተገለጠ። በትምህርተ መስቀል ብዙ ነገር ማሸነፍ እንደምንችል ክርስቲያንም ኃይላቸው በዛቸው መጽናኛቸው የሰላም ምልክታቸው መሆነ ከዚህ ጀምሮ በይበልጥ ተገለጠ። ከዛ በኋላ ንጉስ ቆስጠንጢኖስ ምን አደረገ? ሰላም ስለሆነ የክርስቲያን ነጻነት አወጀ። ቤተክርስቲያናት ማነጽ ጀመረ። እናቱ ቅድስት ኢለኒ ለሷም እግዚአብሔር አምላክ በመልአክ አድርጎ ገልጦ ያ የተደበቀ መስቀል እንድታወጣ ነገራት። በዚህ ጊዜ ማንን ነው የሚጠይቅ ብላ ስትፈልግ ሁለት የእድሜ ባለጸጋዎች አግኝታ ለነሱ ስትጠይቅ እነሱም ጭራቆስና አሚኖስ የሚባሉ ማለት ነው። ምናልባት ጧት የነበርን ወይ እዚህ ያደርን ካለን በድርሳኑ ምናልባት ግዝ ሆኖ ካልተረደነው በስተቀር ተነግሮናል ማለት ነው። ታሪኩ ጭራቆስና አሚኖስ የሚባሉ ሁለት ባለጸጋ ወይ ደግሞ የእድሜ ባለጸጋ ነበሩና እነሱ ስትጠይቅ እነሱም ፈርተው እኛ አናቅም ብለው ነበር። እሷ የተጠቀመችው ዘዴ ግን ምን ነበር? ለነሱ ለሁለታቸው በአንድ ቤት ዘግታ ውሃውም ምግቡም ወይ እንጀራውም ሳትሰጥ ጾማቸው ማቆየት ነበር ማለት ነው። ያንን ነገር ስታደርግ እሺ ብሎ ተመልሶ ሐሳባቸው ቀይሮ ቦታውን አሳይቷት ነበር ማለት ነው። ያንን ቦታ አግኝታ መቆፈር የጀመረችው ቀን መስከረም 17 ነበር ማለት ነው። ከመስከረም 17 እስከ መጋቢት 10 መቆፈር ጀምረው የፈጸሙበት መጋቢት 10 ነበር ማለት ነው። በመጋቢት 10 ያንን ነገር ስታደርግን ቀድሞ ዳሜራ ደምራ ካናትን ሰብስባ በጸሎት ነው የጀመረችው። ያንን 3 ተራራ ስለነበሩ በዛ ቦታ የትኛው ተራራ መሆኑ አጣቅም ነበርት። ካናት ሰብስባ ደመራ ደምሩ ብላ እጣን
كجمرت بحالا يا إتان جسو ماتنا ወደ ሰማይ ወጥቶ ተመልሶ ወደ መሬት ተመልሶ ከሶስቱ ተራራዎች አንዱ አመለከታት ማለት ነው። ያንን ምልክት ስታይ ከሶስቱ አንዱ ተራራ በ17 መስከረም 17 መቆፈር ጀምራ በመጋቢት 10 ቁፋሩን ጨርሳ የጌታችን የመድኃኒታችን ብርሃነ መስቀሉ ያገኘንበት ቀን ነው። ያ ቀን አሁን የምናከብረው ቀን ነው ማለት ነው። የመስቀሉ ኃይል ከሁላችን ጋራ ይሁን። ይህንን ነገር ሐዋርያት ሲሰብኩ ሐዋርያት ሲነግሩ ስለ መስቀሉ ኃይል በመጽሐፍ ቅዱስ የተጻፈልን ብዙ አለ ማለት ነው። ከዛ አንዱ ቆላሲስ ምዕራፍ 2 በቁጥር 12 14 ምን ይላል? በመስቀሉ የተገኘውን ድህነትና ሰላም ሲገለጽ ያ ከባለጋራችን የተነሳ በእኛ ላይ የነበረውን የሚቃወምንም በትእዛዝ የተጻፈ የዕዳ ጽሑፍ ደምስሰው እርሱም በመስቀሉ ሸንከረው ከመንገዱም አስወገደው ያ። ስለዚህ እርግማችን የተነሳልን በኃይለ መስቀሉ ነው ማለት ነው። ጌታችን መድኃኒታችን መድህን ክርስቶስ በመስቀል ተሰቅሎ ማንን ነው ያሰረው? ዲያብሎስ ነው የታሰረው ማለት ነው። ስለዚህ የዕዳ ደብዳቤያችን በማን ነው የታሰረ? በመስቀል ነው የታሰረ ማለት ነው። ይህንን ሐዋርያትን ይህንን እየሰበኩ ይህንን እየነገሩ ስለነበረ የመስቀሉ ተአምር የመስቀሉ ኃይል እየተገለጠ ስለነበረ በዛን ጊዜ አይሁድ ያንን ተንኮል አስበው ከሰመስመቶ በላይ ዘመን ደብቀውታል። ያንን ተራራ የሆነበት ምክንያት አይሁድ ለሁሉ ሕዝብ ምን ይሉት ነበር? ቆሻሻውን የእናንተ ቆሻሻ እዚህ ጣሉት ብለው ለ300 ዓመት ያንን ሕዝብ መስቀሉ ለመደበቅ ታምሩ እንዳይገለጥ እዛው ቆሻሻውን ይጥሉት ነበር ማለት ነው። ሐዋርያ ቅዱስ ጳውሎስ በመስቀል ሲመካ ምን ይላል? ነገር ግን ዓለም ለእኔ ከተሰቀለች እኔም ለዓለም ከተሰቀልኩለት ከጌታችን ከመድኃኒታችን ከመድህን ክርስቶስ መስቀል በቀር ሌላ ትምክት የለኝም ማለት። ስለዚህ እኛም ትምክታችን መመኪያችን ምልክታችን ኃይላችን ቤዛችን መጽናናችን ብለን የምንመካበት የማን መስቀል ነው? የክርስቶስ መስቀል ነው ማለት። ስለዚህ ኃይል የምናደግርበት ፍቅርና ሰላም ያገኘንበት የብርሃነ መስቀሉ ቀን ስናከብር ደስታና ፍስሃ ሆኖ ነውና እግዚአብሔር ይህንን እንድናደርግ ስለፈቀደልን ክብር ምስጋና ለሱ ይሁን። ቀጥሎ ቅዱስ ዮሐንስ አፈወርቅ ሲገልጽ ስለ መስቀሉ ሲያወራ ወይ ደግሞ ለሰው ሲያስረዳ ምን ይላል? መስቀሉ ለአይሁድ ፈተና ነው፣ ለአሕዛብ ሞኝነት ነው፣ ለእኛ ግን የድነታችን ማስታወሻ ሰነዳችን ነው ይላል። ሁሉ ጊዜ መስቀል ለኛ ኃይላችን ነው። ቤተክርስቲያን ያለ መስቀል ቤተክርስቲያን አይደለችም ማለት። አባቶችም ስልጣናቸው ያለ መስቀል ኃይል የለው። እና ምልክታችን የተባለ እሱ ነው። ለአንድ ክርስቲያን ግለሰብ ራሱ ምልክቱ የትኛው ነው? መስቀል ነው። በየትኛው ነው የምናስቀምጠው? በአንገታችን ማለት። ስለዚህ ይህንን በዓል ስናከብር ለኛ ምልክታችን ኃይላችን ሞገሳችን ማጽናናችን ስለሆነ በደስታ ያለ ጥርጥር ማክበር አለብን። ይሄ ማለታችን ምንድነው? እግዚአብሔር አስቀድሞም ለሱ ክብር መስጠት እንዳለብን ለመስቀል መስገድ እንዳለብን በነቢይ ቅዱስ ዳዊት አድርጎ ነግሮናል ማለት ነው። በመዝሙር 131 በቅንፍ 32 ምን ይላል? ከቁጥር 7 ወደ ማደሪያችሁ ገባን እግሮቹ በሚቆምበት ስፍራ እንሰግዳለን ይላል። ስለዚህ ምናት እዚህ ማስተዋል ያለብን ለመስቀል
ምን ይገባዋል ማለት ነው? ስግደት ይገባዋል። ይሄ ደግሞ አባቶቻችን ያስቀመጡልን እግዚአብሔር የፈቀደልን እዚህ ጋር ዋና መጥቀስ ያለብን ምንድነው? አምልኮና ስግደት ውዳሴ ለማን ነው የሚገባው? ለእግዚአብሔር ለቅዱስ ስላሴ አጋስታለም ቅዱስ ስላሴ ነው። ምናልባት ስግደት ይገባዋል ስንል እንዴት ነው ብለን ስንጠይቅ የምንድነው የምንሰግድላቸው? የጸጋ ስግደት ለቅዱሳን ለወላጅ አምላክ ለመላእክት ለቅዱሳን ለጻድቃን ለቅዱስ መስቀሉ ምንድነው የምንሰግደው? የጸጋ ስግደት ወይ ደግሞ ያክብሮ ስግደት ነው። አንድና አንድ ግን አምልኮ የምንሰጠው ወይ ደግሞ ያምልኮ ስግደት የምንሰግድለት ለአንድ ለእግዚአብሔር ብቻ ነው። ይሄ ሁሉ ያቀዋል መድገም ወይ ደግሞ ማስታወስ ያክል ነው የተናገርኩት ማለት ነው። እና ግን በመጽሐፍ ቅዱስ መሰረት ይሄንን ነገር ምናልባት ለሚጠይቁን ሐዋርያ ቅዱስ ጳውሎስ እንዳለው ለሚጠይቃችሁ መልስ እንድትሰጡ የተዘጋጃችሁ ሁኑ ስለሚል ይሄንን ጥቅስ አመጣሁት ማለት ነው። ስለ ቅዱስ መስቀሉ ሐዋርያ ቅዱስ ጳውሎስ በድጋሚ ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 እንዲህ ይላል፣ የመስቀሉ ቃል ለሚጠፉ ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። ሁሉ ጊዜ ቅዱሳንም ምንድነው የሚሉ ስለ መስቀል ጸሎትም ስናረግ ምንድነው ምን መስቀል ኃይላችን፣ መስቀል ቤዛችን፣ መስቀል መጽናናችን፣ መስቀል ቤዛችን ብለን ነው እምናመሰግነው ማለት። ስለዚህ የቅዱስ መጽሐፍ አንጻር እኛ ምንድነን ማለት ነው? ትክክል ነው ማለት ትክክል ነው ማለት። ስለዚህ ሁሉ ጊዜ የምናደርገው ነገር መጽሐፍ ቅዱሳዊ መረጃ ያለ መሆኑ በእምነታችን እንደዛ ስናደር ለሚጠይቁን ግን ይሄንን መልስ እንሰጣለን ማለት ነው። ለክ በቅዱሳኑ እግዚአብሔር እንደሚገለጥ ለክ በቅዱሳኑ እግዚአብሔር እንደሚገለጥ በቅዱስ መስቀሉ ደግሞ እግዚአብሔር ኃይሉ ይገልጣል፣ ክብሩ ይገልጣል ማለት ነው። ምን ይላል? እግዚአብሔር በቅዱሳኑ የተገለጠ ነው ወይ ደግሞ የከበረ ነው ይላል። እግዚአብሔር በቅዱስ መስቀሉ ደግሞ የከበረና የተገለጠ ነው። ይሄ ማለት ደግሞ የእግዚአብሔር ኃይል ስላለው ታምር ያደርጋል መስቀሉ፣ የእግዚአብሔር ኃይል ስላለው ያድናል መስቀሉ፣ የእግዚአብሔር ኃይል ስላለው ይፈውሳል መስቀሉ ማለት ነው። እሺ፣ ምናልባት ሰዓቴ ይገድበኛል መሰለኝ። ቅዱስ መስቀሉ በተገኘ ጊዜ ህዝብ ተሰብስቦ የመስቀሉ ኃይል ተገልጦ ነበር። ንግስት ዕሌኒ ያገኘችው ስንት መስቀል ነው? 3 መስቀል ነው። እሱ ለይታ የጌታችን የመድኃኒታችን የመድን ክርስቶስ የትኛ መሆኑ ለማወቅ ግን የተጠቀመችውን ዘዴ ነበረ። ያ ዘዴ ደግሞ የታመሙ ሰዎች ድውያን የሆኑ ወይ ደግሞ አንካሲያን የሆኑ ሰዎች አምጥታ በየተራ ስትመክር ስትዳብሳቸው በመስቀሉ ማለት ነው። ሁለቱ ምንም ታምራትም አላደረጉም። ሶስተኛ መስቀል፣ ሁለተኛ መስቀል፣ ብርሃነ መስቀል ግን ድውያን ፈውሷል ማለት ነው። ወይ የታመሙ ፈውሷል፣ አንካሶቹን አቅንተዋል። ያንን ስታደርግ በትክክል ሁለተኛ መስቀል የጌታችን የመድኃኒታችን መድህን ክርስቶስ ብርሃነ መስቀሉ ይህ ነው ብላ ያወጅበት ይህ ምክንያት ነበረ። እግዚአብሔር ከቅዱስ መስቀሉ ከጽላተ ሙሴ ከቅዱስ ነቢይ ሄኖክ በረከት ረድኤት ያሳድርብን። የእግዚአብሔር ቸርነት የወላዲተ አምላክ ምልጃና ጸሎት ፍቅር የቅዱስ ሄኖክ ተራዳኢነት ከሁላችን ጋር ይሁን።
وسبحت لإخزابير ولا تدنقل ولا مسك الكبر يتأكو تشتبع سمو لإخزابير واترو بكل قزي بكل ساعات يمهارنا ويسالنا برت التعاد عمانت ياتنا عنا يكوين زئي إثيوبيا.